ነጥቦችን ተመልክተን ነበር ያቆምነው። ያው አላህ ፈቃዱ ከሆነ ዛሬ ከስሞቹን ጀምሮና እንቀጥላለን ማለት ነው። ለዛሬ የምናየው ከጌታ አላህ አንዱና ዋንደኛው መለኮታዊ ስሞች ውስጥ አርህማን የሚለውና አላህ ተጠቃሚ ያደርገን። እንግዲህ ፈጣሪ አምላካችን አላህ ከሚጠራባቸው መለኮታዊ ስሞች መካከል አንዱና ዋንደኛው አርህማን የሚለው ስም ነው። በጣም ሩህሩህ ማለት ነው። ረህራሂው ፍጥረቱን በሞላ ያካበበ ለፍጡራኖች ሁሉ የደረሰና ለሁሉም የተፈረፈረፈ እዝነትን ያቀፈ ማዕና ነው። አላህ በአርህማንነቱ ለአማኙም ለከሃዲውም እዝነቱን የሚያደርስ ጌታ ነው። ሙእሚኑን ብቻ የሚመለከት ስም አይደለም ማለት ነው። ይህንንም ከሚያመላክቱት የራህመቱ መገለጫዎች መካከል ባሪያዎቹን ከፈጠራቸው በኋላ ሲሳይን ኃላፊነት በመውሰድ እሱ ሊረዝቃቸው ቃል መግባቱ የራህመቱ ውጤት ነው። ለዚህም ነው በሱረቱ ሁድ 11ኛ ሱራ ላይ አላህ ሲናገር ምን ይላል? አንቀጽ 6 ላይ አዑዙ ቢላሂ ሚነሽ ሸይጣኒር ረጂም ወማ ሚን ዳበቲን ፊል አርድ በመድር ላይ ምንም አይነት ተንቀሳቃሽ የለም ይላል። በዚህ ምድር ላይ አንድም ተንቀሳቃሽ የለም ኢላ አለላህ ሪዝቁሃ ሲሳይዋ በአላህ ላይ የተወሰነ የተመደበ ቢሆን እንጂ። አላህ ራሱ የሚረዝቃቸው አላህ በራሱ ረህመት ሲሳያቸውን የሚችላቸው ቢሆን እንጂ አላህ የማይረዝቀው ከአላህ ተገንጥሎ ራሱን ችሎ የቆመ አንድም ተንቀሳቃሽ በመድር ገጽ ላይ የለም ይላል። እንግዲህ ተንቀሳቃሽ ከተባለ ያመነ ብቻ ሳይሆን የካደም ጭምር አብሮ ይካተታል ማለት ነው። ይሄ ያ አርህማንነቱ ውጤት ነው። ሲሳይ ብቻም አይደለም የመኖሪያ ስፍራቸውን ይህችን ዱንያን ያለምንም ሽያጭና ክራይ አላህ በነፃ ነው የሰጠን። ይሄ ሁሉ አርህማን መሆኑን ያሳያል። የአላህን ስጦታ ትልቅነት ቤት የሚከራዩና መሬት የሚገዙ ሰዎች ካስተነተኑና ካስተዋሉ ይገባቸዋል። በተከራያችሁት ቤት ውስጥ በወር ስንት ከፍላችሁ እንደምትኖሩ እናንተ ተከራይ ሰዎች አከራይ በመሆናችሁ ብቻ ምን ያህል የበታችነት ስሜት እንደሚሰማችሁ፣ ወር በመጣ ቁጥር ደሞዝ ሊጨምር ማን ነው የቤት ክራይ ሊጨምርብን ነው ወይም ልቀቁልን ባል ነው ስንት ስቃይ አለ። የግል መሬት እንኳን ገዝታችሁ ቤት ለመስራት ምን ያህል ወጪ ነው የሚያስፈልገው? አላህ ግን በነፃ ነው ዱንያ ላይ የሰጠን መኖሪያ ስፍራን። ዱንያን 7 ቢሊዮን በአሁን ሰዓት 7 ቢሊዮን ለሚደርስ የሰው ልጅ በቂ በሆነ መልኩ በነፃ በዱንያ ላይ አኑሯቸዋል። አልሸጠውም አላከራየውም ማለት ነው። ከዚህም አልፎ ደግሞ ጌታ አላህ ከዚሁ ከነሱ ከሰዎች መካከል ሰዎችን መረጠ። የመረጣቸውን ሰዎች ነቢያትና ሩሱሎች አደረጋቸው። መለኮታዊ መጽሐፍን ወህይን በእነዚህ ሩሱሎች በኩል አወረደና ለኛ መልአኩ ደግሞ ሌላው የራህመቱ ውጤት እንዴት ምድራዊ ህይወታችንን መምራት እንዳለብን፣ በአላህ ህግ እንዴት መተዳደር እንዳለብን በትምህርትም በተግባርም ሞዴል ሆነው የሚያሳዩንን ነቢያትና ሩሱሎችን ከመሐከላችን ነው የመረጠው። በገዛ ቋንቋችን የሚግባቡን የሆኑ ማለት ነው። ብዙዎቹን ነገሮች መጥቀስ ይቻላል። ይሄ ሁሉ ምን ያሳየናል ማለት ነው? አላህ አርህማን ነው። እዝነቱ እጅግ በጣም ሁሉንም የሰፋ ነው። የአላህ ረህመት ለባሪያዎቹ የተስፋ በርን ይከፍታል ማለት ነው። እና አንደኛ አርህማን ማለት እጅግ በጣም ሩህሩህ ማለት ነው። ቀጥታ ፍቺው ሁለተኛ ውሩዱሁ ፊል ቁርአን አልከሪም በቅዱስ ቁርአን ውስጥ የመጣበት ብዛት ስንት ጊዜ ነው ቁርአን ላይ የተጠቀሰ? አርህማን የሚለው መለኮታዊ ስም በአላህ ቃል ውስጥ 57 ጊዜ ተጠቅሷል። አርህማን 57 ጊዜ በአላህ ቃል ውስጥ ተጠቅሷል።
ይሄንን ልንረሳ ይገባል። አሁን ሶስተኛው ላይ ሰፋ አድርገን የምናየው የመጨረሻው ነጥብ ነው። ማን ይስተፋዱ منه ምንድነው ከዚህ ስም የምንወስደው ትምህርት? الرحمن ከሚለው ከአላህ መለኮታዊ ስም በቅዱስ ቁርአን ውስጥ 57 ቦታ ላይ መጥቷል። ምን ትምህርት እናገኛለን ከተባለ ከምንወስዳቸው ትምህርቶች መካከል አንደኛ አላህ አርራህማን የሚል መለኮታዊ ስም እንዳለ ጌታችን ከስሞቹ መካከል አንዱ አርራህማን መሆኑን እንማራለን። ይህንንም በብዙ የቁርአን ሱራዎች ላይ እንደምሳሌ መጥቀስ ይቻላል። ሱራቱ አርራህማን በራሱ በጌታችን ስም የተሰየመውን እንመለከተው 55ኛው ሱራ ሱራቱ አርራህማን ገና ቁጥር 1 ሲጀምር ምንድነው የሚለው? አርራህማን ይላል። አርራህማን ነው እሱ ጌታ አላህ። ምን ያደረገ? አለመል ቁርአን ቁርአንን ያስተማረ ይላል። ለባሪያው ቁርአንን ያሳወቀ ያስተማረው ጌታ አርራህማን ነው። ስለዚህ አላህ አርራህማን የሚል መለኮታዊ ስም አለው ማለት ነው። ሱረቱል ኢስራ የመጨረሻው አንቀጽ ላይ 110 አካባቢ አንድ ከበፊቱ ማለት ነው በ17ኛ ሱራ ሱረቱል ኢስራ አንቀጽ 110 ላይ ቁሊ ዱዑላህ በነብያችን አለይሂ ሰላቱ ወሰላም አላህ ምን ይላል? በላቸው አላህን ጥሩ። አዊ ዱዑር ራህማን ወይም አርራህማንን ጥሩ። ማንኛቸውንም ልትጠሩ ፈለሁል አስማኡል ሁስና አላህ መልካም የሆኑ ስሞች አሉት ሌሎችም ይላል። አላህን ብላችሁ ጠራችሁት አርራህማንን ብላችሁ ብትጠሩት የትኛውንም መጥራት ትችላላችሁ። እሱ ከዚህም በላይ ሌሎች ብዙ ስሞች አሉት ነው የሚለው። ስለዚህ ጌታችን አርራህማን ሱራቱል ሐሽር ቁጥር 22 ላይ በመአራፍ 59 ቁጥር 22 ላይ ሁወላህ እርሱ ማለት አላህ ነው ይላል። ይሄ አላህ የምንለው ጌታ አላህ الذي لا اله الا هو يا رسول استقر ليلى بهنت من ملك املاك لله عالم الغيب والشهاده رقن قربن مواقي يهون هو الرحمن الرحيم رسول جج متا مرورو جج متا ما زاين الرحمن الرحيم منو جيتاچن الرحمن نو يقرانو موردم كسو زند سلوهنا من يلوال سوره فصلت وطره للتلاي تنزيل من الرحمن الرحيم الججبة أمره روحنا عظيم كهنو زند فورد إلى القرآن مورد كالرحمن زند نو ومما ورد في السنة بنبيات صلى الله عليه وسلم سنة ملايين دزيهم دلالة طو ما رواه احمد وصححه الالباني من حديث عبد الرحمن بن عوف رضي الله عنه امام احمد بمسنداته ذكروت شيخ الالباني رحمه الله صحيح مهما يجلسوت عبد الرحمن بن عوف صحابي جليل رضي الله عنه سنناجر من دنياله ان النبي صلى الله عليه وسلم قال يا الله ملكتنيا اندزيها قال الله عز وجل جيت الله اندزيها انا الرحمن اني الرحمن نني على اني ما نني على الله الرحمن نني سلازي خلقت الرحيم زمدنان فطرك وله زمدنان كفطركين بهالا وشققت لها من اسمي كسمم سما وطاحولات الله سيم قوات رحيم بمالت كسمم سيم قوات ስለዚህ ሷን ይከተላል ተከተለዋለሁ ይቆረጣት እቆርጣዋለሁ ይያለ ሐዲስ ይከተላል ማለት ነው። እኔ አርራህማን ነኝ በማለት ጌታችን ሐዲስ አልቁርሲ ላይ መናገሩን ነብያችን ሰለላሁ ዐለይሂ ወሰለም በሐዲስ ነግረውናል ማለት ነው። ስለዚህም አርራህማን ከሚለው መለኮታዊ ስም የምንወስደው ስምህርት የምንቀስመው ቁም ነገር አንደኛ አላህ በዚህ ስም የሚጠራ ጌታ ነው። ሁለተኛ ሌላው የምንወስደው ጥቅም انه موصوف بالرحمه بصفه الرحمه سم ብቻ ሳይሆን ባህሪንም ጭምር ያቀፈ ነው። አላህ በራህመት ባህሪ የሚጠራ ጌታ ነው። አርራህማንነቱ سم ብቻ ሳይሆን صفه الرحمنም ያቀፈ ነው የራህመትን ባህሪ የያዘ ነው።
ማንኛውም የአላህ ስም ማዕና አለው ማንኛውም የአላህ ስም ሲፋን ባህሪን የሚገልጽ ነው اما ذاتيه واما فعليه ወይህልውናዊ ባህሪውን ያሳየናል ወይንም ደግሞ በተግባር የሚገለጹ በስራ የሚታዩ ባህሪያቶችን ያሳያል ስለዚህ አላህ በስም መጠራት ብቻ ሳይሆን ስሙ በራሱ የራህመት ባህሪን ያቀፈ መሆኑንም እንማራለን ይሄን ሁለተኛውንም እናገኛለን ማለት ነው ስለዚህ اسم الله الرحمن يدل على ذات الله وعلى صفة الرحمة የአላህን ዛት የአላህን ህላዌ እንደሚጠቁመው ሁላ እንደዚሁም ደግሞ ፍጥረታቱን በጠቅላላ ያካበበ ራህመት ያለው ጌታ መሆኑንም ያሳያል قال تعالى مبينا اتصافه بالرحمة العامة ፍጥረታቱን በጠቅላላ ያካበበ ራህመት ያለው ጌታ መሆኑን በመግለጽ እንዲህ ብሎ ይነግረናል سورة الكهف قرآن 58 ላይ ምንድነው የሚለው 18ኛ ሱራ سورة الكهف قرآن 58 وربك الغفور ጌታ ማህሪን ይቅር ባይ ነው ወራህማ የእዝነትም ባለቤት ነው ይላል ይቅር ባይና የእዝነት ባለቤት የሆነ ጌታ ነው አርህማን ብቻ ሳይሆን የእዝነትም ባለቤት ነው ለው ይዋኺዱሁም ቢማ ከሰቡ ሰዎች በሰሩት ኃጢአት ምክንያት ወዲያውኑ በቅጣት ቢይዛቸው ኖሮ ይላል እንደ ሰውኛ አሰራር ቢሆን ኖሮ ለዐጀለ ለሁም ዐዛብ ወዲያውኑ ቅጣቱን ባቻኮለባቸው ነበር ይላል አላህ ነገር ግን እሱ የራህመት ባለቤት የሆነ ጌታ ነውና ያዘገያቸዋል በተውበት የሚመለሰውንም ሊምረው በኃጢአቱ በዛውም የዘወተረውንም ቀን አለው የሚቀጣበት ቀን ማለት ነው ስለዚህም አላህ የራህመት ባለቤት ነው በእዝነት ይገለጻል ሱረቱል አንዓም ቁጥር 147 ምን ሐሳብ ይገልጽልናል ሱረቱል አንዓም 6ኛ ሱራ አንቀጽ 147 ላይ ለነብያችን ሰለላሁ ዐለይሂ ወሰለም ማጽናኛን ሲናገር አላህ ምን ይላል فإن كذبوك ጣዖታውያኖች አይሁዶች ከሃዲያን በተቀላላ አንተ ነብያስተባብሉ ነብይ አይደለህም እንኳን ቢሉ فقل بلاچو ربكم ذو رحمة واسعة ጌታችሁ እጅግ በጣም ሰፊ የሆነ ራህመት ባለቤት ነው በላቸው ولا يرد بأسه هذا منهم برحمة صفات بالبيت بيهونم بذو تقاراني دمو قطعة برتونونا يسو قطعة بخصو ما يملسم عن القوم المجرمين كامت انيا كهاديا نزبو چلاي بقطعة بخلقا چو بذي مانم لملس وعي چلم قطعة كالنسو تملا شايقونم كفلقا يه قطعة چوال بره نگارات چويلا يا رحمة بالبيت نونا سلزي قطعة الله በራህመት የሚገለጽ ነው ሁሉንም ነገር በራህመት የሰፋ አምላክ ነው ሱራቱ ጋፊር ቁጥር 7 መላእክቶችም አንደኛውን አላህን ሲለምኑ የሚናገሩ ይሄ ነው ምዕራፍ 4 ሱራቱ ጋፊር ቁጥር 7 ላይ الذين يحملون العرش እነዚህ አርሽን የሚሸከሙ መላእክቶች ومن حوله በዛ ዙሪያ ያሉትም يسبحون بحمد ربهم ጌታቸውን ከማመስገን ጋራ ያጠሩታል ويؤمنون به بس هم بتشا يامنالو ويستغفرون للذين آمنوا بمدر لالو لامنوا سوچم مهرتن كالله يطيقالو من يالو ربنا جيتاچن الله وي وسعت كل شيء رحمه وعلما انت كلنم نجر برحمتهم بوقتهم يصفاحنا رحمته يالدرسبت اوقته يالاكاببت منم نجر يلمنا فاغفر للذين تابوا ወደ እነዚያ ተጸጸተው ወደ ተመለሱ ባሮችን ማራቸው ወተባዑ ሰቢለክ ያንተን መንገድህንም ለተከተሉት ምህረት አድርግላቸው ወቂሂም ዐዛበል ጀሂም ከእሳት ቅጣትም ጠብቃቸው በማለት አላህን ይማጸናሉ ጌታችን ወሲዕተ ኩለ ሸይእን ረሕመተን ወዒልማ በእዝነትም ሆነ በእውቀት ሁሉን ነገር የሰፋ ነው ማለት ነው ስለዚህም ሁለተኛ ምን ተማረን ከአርራህማንነቱ ሲባል አላህ በራህመቱ የሚገለጽ ጌታ ነው እዚሁ ጭግን ላነተዓዳ ድንበራና እዝነት ሲባል ለሰዎች ምናልባት ቀጭን አንጀት ሊባል ይችላል እንዴት ነው አንድ ሰው የሚያዝ ነው ሲባል በልቡ ባንጀቱ እየተባለ ሰዋዊ ፍርጓሜ ሊሰጥ ይችላል አምላሁ عز وجل ጌታችን አላህ ግን ليس كمثله شيء እርሱንም የሚመስል ምንም ነገር የለም لا في ذاته ولا في صفاته ولا في افعاله
በህልውናውም በባህሪያቱም በስራውም ማንሳያ ስለሌለው ለራሱ ያጸደቀውን ከማጽደቅ ውጪ ሌላ ነገር አንናገርም ማለት ነው። በዕልም አልከላም ባህር ውስጥ የገቡ ሰዎች ወደዚህ ፍልስፍና ውስጥ ይገቡና ረህመት ማለት የቀልብ እንትን ስለሆነ አላህ ደግሞ ከእንደዚህ አይነት ነገር የጠራ ስለሆነ በዚህ አይገለጽም ሊሉ ይችላሉ። እኛ አላህ ራሱን በገለጸበት እንገልጻለን። ማሲፉሁ ከማ ወሰፈ ነፍሰህ ራሱን በገለጸው መልኩ እንገልጻለን። ቁርአንና ሐዲስን ግን አናልፍም። ይሄ ሁለተኛ ነው። ሶስተኛ ወሚን አታሪ ረህመቲሂ ታዳ ይሁ የዚሁ የረህመቱ ውጤትም ምን ተከሰተ ቢባል እንኳ በሶስተኛ ደረጃ ውጤቶቹን ነው ልናይ የምንችለው። ስሙን አይተናል አርራህማን ተብሎ እንደሚጠራ። ሁለተኛ ይሄ ስም የረህመት ባህሪን ያቀፈ መሆኑን ተመልክተናል። ሶስተኛ ደግሞ የዚህ ውጤት ደግሞ ምንድነው ከተባለ ይሄው አንደኛ ሱራቱል ቀሰስ 73 ላይ ያደረገው ቀንና ሌሊትን ለኛ ማበጀቱ የረህመቱ ውጤት ነው። በመዕራፍ 28 ሱራቱል ቀሰስ ቁጥር 73 ላይ ወሚን ረህመቲሂ ኢላላህ ከረህመቱ የተነሳ ይላል ምን አደረገልን ጀዓለ ለኩም ሌይለ ወነሃር ለእናንተ ቀንና ሌሊትን አደረገላችሁ አለ። ምንና ምን ልናደርግበት ሊተስኩኑ ፊ ልትረጉበት ልትታረፉበት ወሊተብተሩ ሚን ፈድሊ ከትሩፋቱ ከረህመቱ ደግሞ ልትፈልጉበት አለ ከችሮታው ولعلكم تشكرون ከዛም ደሞ ይሄን ላደረገላችሁ ጌታ ታመሰግኑት ዘንዳ ይላል። ቀንና ሌሊትም አላህ በዚህ መልኩ ነው ያደረገው። አመቱን ሙሉ ወይም ደሞ እስክንሞት ወይም አጠቃላይ እስከ ቂያማ ቀን ድረስ ሌሊት ብቻ ቢያደርገው ኖሮ ማን ነበር ቀንም ያመጣልን? ወይም እስከ ቂያማ ቀን ድረስ ሙሉ በጠቅላላ ቀን ቢያደርገው የምናርፍበት የሆነ ሌሊትን ማን ያመጣልን ነበር? ምንድነው የሚለው አንድ ቁርአን አንቀጽ አለ። قل أرأيتم إن جعل الله عليكم الليل سرمدا إلى يوم القيامة الله ሌሊቱን እስከ ቂያማ ቀን ድረስ ዘውታሪ ቢያደርግባችሁ ኖሮ እስኪ ንገሩኝ ማን إله يأتيكم بنهار ሱራው ምን ላይ ነው? ይሄንን አይት መቅራት አለብን ለጊዜው ስላላስተዋወስኩት ነው። ከእናንተ ውስጥ ምን ያስተዋወሰው አለ? ሱራቱ ቀሰስ ቁጥር ስንት አካባቢ ነው? አገን ቻለው ሱራቱ ቀሰስ ቁጥር 71 እስከ 72 ቁል በላቸው ይላል። አራአይቱም እስኪ ንገሩኝ ወይም አያችሁን ተመለከታችሁ ኢን ጀዓለ አላሁ አለይኩም ሌይለ ሰርመደን ኢላ የውሚል ቂያማ አላህ ሌሊቱን እስከ ቂያም ቀን ድረስ እስከ ትንሳኤው ቀን ድረስ ዘውታሪ ቢያደርግባችሁ ኖሮ ምን ኢላሁን እስኪ ማን አምላክ አላችሁ ያአቲኩም ቢድያ ብርሃንን የሚያመጣላችሁ ቀንን ማለት ነው ማን ሊያመጣላችሁ ይችላል? በብርሃኑ እየተጠቀማችሁ ተንቀሳቀሱና ሪስክ ተፈልጉ ዘንድ እስከ ቂያም ቀን ድረስ ጨለማ ነው የሆነው። አፈላ ተስማዑን አትሰሙም ይነገራችሁን የመረዳትና የመቀበል መስማትን አትሰሙም እንዴ ይላል አላህ። ማን አላችሁ አለ። ቀጠለና በተቃራኒው ደግሞ 72ኛው ላይ ቁል አሁንም በላቸው አራአይቱም ንገሩኝ ኢን ጀዓለ አላሁ አለይኩም ነሃረ ሰርመደን ኢላ የውሚል ቂያማ እስከ ቂያም ቀን ድረስ አላህ ቀኑን ዘውታሪ ቢያደርገው ማን ኢላሁን ገይሩ አላህ ካላህ ሌላ እስኪ አምላክ አላችሁ ወይ ማን ነው ያአቲኩም ቢለይል ምሽትን ሌሊትን የሚያመጣላችሁ ተስኩኑነ ፊህ የምታርፉበት ማን አላችሁ አፈላ ቱብሲሩን አትመለከቱም የቀንና የሌሊት መፈራረቅ እሱ ተአምር መሆኑን አትረዱም ይላል። ስለዚህ ይሄ ወመን ረህመቲሂ በማለት ይሄው የረህመቱ አሳር የእዝነቱ ውጤት ቀንና ሌሊትን አላህ ለማረፊያም እንደዚሁም ለመስሪያ ያደረገው። ደስ የሚለው አንድ ጊዜ ከሆነ ወንድሞች ጋር ስንወያይ
ለሊቱን ማራፊያ አድርጎልናል ቀኑን መስሪያ አድርጎልናል ሲል ላ ቀኑንም ለሊቱንም አላህ ማራፊያ ማድርጎታል ቀኑንም ለሊቱንም መስሪያ አድርጎታል እንዴ አረብ ሀገር ላይ በቀን አርፎ በሌሊት ይሰሩ የሉም የሌሊት ዘበኞች ሲሉም እንዴ በሌሊት ሰርተው በቀን የሚያርፉ ስለዚህ ሱረቱ ሩም ላይ ወሚን አያቲሂ አለ አላህ ከተአምራቶቹ ከመልእክቶቹ መካከል ምንድነው ያለው እ ወሚን አያቲሂ ሱረቱ ሩም ላይ ሁለቱንም ማራፊያ ብሎ መግለጹ ማለት ነው በመዕራፍ 30 ሱረቱ ሩም መናሙኩም ቢልሌይሊ ወነሃር ይላል ቁጥር 23 ላይ በቀንም በሌሊትም መተኛታችሁ ነው ይላል በቀንም በሌሊትም የሚያርፋለ ማለት ነው ስለዚህ ሁሉም የራህመቱ ውጤት ነው ወብቲጋኡኩም ሚን ፈድሊ ከትሩፋቱም መፈለጋችሁ ነው ለሚሰሙ ህዝቦች ማለት ነው ይሄው ስለዚህም የአላህ ራህመት ነው ይሄ አንደኛው ነው ሌላ እንደዚሁ በተጨማሪ አሁንም ውሃን ወይም ዝናብን ማውረዱ የዚሁ የራህመቱ ውጤት ነው ሱራቱ ፍርቃን ቁጥር 48 ላይ በመዕራፍ 25 ሱራቱ ፍርቃን ቁጥር 48 ላይ وهو الذي ارسل الرياح بشرا بين يدي رحمته እርሱ አላህ ማለት الذي ارسل الرياح ነፋሶችን የሚልክ ጌታ ነው ይላል بشرا ብስራት ነገር ያደርጎ ይልካቸዋል بين يدي رحمته ከእዝነቱ በስተፊት ይላል والمراد به يتفلقوا እዚህ ጋር ምንድነው ዝናብ ከእዝነቱ በፊት ብስራት ነጋሪ ነፋስ በሚነፍስ ጊዜ ሊዘንብ ነው ነው የምንለው ብስራት ነጋሪ ናቸው ማለት ነው ወአንዘልና ሚነ ሰማኢ ማአን ጠሁራ ከበላያችሁም ወይም ከሰማይ ጡሃራ የሆነ ንጹህ የሆነ ውሃን አወረድንላችሁ ይላል እናንተ ናችሁ እዚህ መሬት ውስጥ እየቀበራችሁ በቧንቧ እያስተላለፋችሁ ከጊዜ በኋላ ውሃ ወለድ በሽታዎች የምትሉት ከላይ ግን እኔ ሳወርደው ጡሃራ ነበር ነው ያለው ጠሁር ነው በራሱ ራሱ ጡሃራ ሆኖ ሌላንም የሚያጣፍር ነው ከበላያችሁ ንጹህ የሆነ ውሃን አወረድን ይሄ ሁሉ የራህመቱ ውጤት ነው والله عز وجل سبقت رحمته غدرا فكنته وفيت رحمته قدما جيتانا ولم يجعل من واسع رحمته الا جزءا يسيرا في الدنيا حتى بذي بدنيا لاي كفطروا رحمته است عند كفلون انجي ليلاون على درجه يتراحم به الناس ويتعاطفون سوت متتزازنوبت عنده لليلاو يميازنوبت ايهو ياندو كفلو تيت نو روى البخاري من حديث ابي هريره رضي الله عنه انه سمع رسول الله صلى الله عليه وسلم يقول قريب ذكر صحيح ذكر ابي هريره رضي الله عنه نبينا عليه الصلاه والسلام الذي سيل سمع جعل الله الرحمه 100 جزء ان يا الله النبي نبينا صلى الله عليه وسلم الله رحمه فطروا رحمه كفطروا هلا 100 بوتا كفلوا براسه بصفه الرحمن نو የሱ ሲፋ መخلوق አይደለም ነባሮቹ ግን በተግባር የሚገልጹበትን ረህመት ፈጠረው ከዛ በኋላ 100 ቦታ ከፈለው ፈአምሰከ عنده 99 جزءا 99ን ክፍል እሱ ዘንድ አኖረ አስቀመጠው وانذر في الارض جزءا واحدا በምድር ላይ አንዱን አወረደው ثمين ذلك الجزء ከዚህ አንድ ክፍል ከዚህ አንድ ረህመት የተነሳ የተራህሙ الخلق ዓለም ላይ የምናየው ፍጥረት ሁሉ የሚተዛዘነው ያ አላህ ያወረደው አንዱ ረህመት ውጤት ነው ከሰውም ከእንስሳም ከበራሪም ከነፍሳትም ከምንም እናት ለልጇ አባት ለልጅ ወንድም ለወንድም ለእህት ሰው ለሰው ለማንኛውም ነገር የሚታየው እዝነት ሁሉ ያ አንዱ ረህመት የወረደው ነው ፈሚን ذلك الجزء يتراحم الخلق ከዚህ አንድ ክፍል ፍጥረት በጠቅላላ ይሄው ተዳርሶ ይተዛዘናል حتى ترفع الفرس حافرها ሌላው ይቅርና فرس ኮቴዋን ራሱ ማንሳቷ ተሽየተን አንፉሲባ ልጇን እንዳትረግጠው በመጠንቀቅ በሚጠባ ጊዜ እንዳትረግጠው ብላ ከእግሯ ላይ ኮቴዋን ታነሳለታለች ይሄንን መጠንቀቋ ከዛ ረህመት የመነጨ ነው ቡኻሪ يذكروا صحيح ذكرنا ومالتنا وفي رواية أخرى عند البخاري قال صلى الله عليه وسلم
በሌላ ዘገባ አሁንም ቡኻሪ በዘገበው ነብያችን አለይሂ ሰላቱ ወሰለም ምን አሉ? ان الله خلق الرحمه يوم خلقها 100 رحمه الله رحمه فطر በፈጠረው ጊዜ 100 ክፍ አደረገው فامسك عنده 99 رحمه 99 رحمه السوزند አደረገنا وارسل في خلقه كلهم لفطرته بتقلا الله لاك رحمه واحده عندن رحمه لاك اوردلاتهم فلو يعلم الكافر بكل الذي عند الله من الرحمه يتكررون 99 رحمه صفات اتقالايون كافر انكوا كافر هو بيعوق نورو قالوا يا رحمه صفات لم يئس من الجنه كجنه تصفاي قرطون نبر ካፊር ራሱ ከአላህ ጀነት ተስፋ አይቆርጥም ነበር 99 ስፋት ራሱ ቢረዳ ኖሮ ወለው يعلم المؤمن بكل الذي عند الله من العذاب በተቃራኒው ደግሞ ሙእሚን የዱንያው ብቻ ሳይሆን አኺራ ላይ የተዘጋጀውን የቅጣቱን መጠን አጠቃላይ ቢረዳ ኖሮ لم يأمن من النار ከእሳት አይዘናጋም ነበር ተስፋ አይቆርጥም ማን ነው ከእሳት አንድም ቀን ድናለው ብሎ ተስፋ አደርግም ነበር ምንድነው ታዲያ አሁን የሐዲሱ ማለት بين الخوف والرجاء እንደነሄድነው ማለት በፍርሃትና በተስፋ መሃል በፍርሃትና በተስፋ መሃል እንድንመላለስ ነው ስለዚህ በሶስተኛ ደረጃ ምን ተማርነው ማለት ነው የራህመቱ ውጤት እነዚህንም ሌሎችንም ሰጣን ማለት ነው እሱ አርራህማን ነው የራህመት ሲፋ ያለው ጌታ ነው እንደገና ومن آثار رحمته لنا بسوستنيا كرحمته متيتاندو ይሄው ዝናብን ማወሩዱ ቀንና ለሊትን ለኛ መተካቱ ለፍጡራኖች በተቀላላ رحمتን ማደሉ ሌሎችን ብሎ መጥቀስ ይቻላል ማለት ነው ይሄ ሁሉ የሱ رحمت ነው ይሄንንም እንማራለን አራተኛ ምን ትምህርት እናገኛለን ከተባለ ከጌታችን رحمت ተስፋ መቁረጥ እንደሌለበት ተስፋ መቁረጥ እንደሌለብን ትምህርት እናገኛለን ቅድም እንዳየነው የአላህ ረህመት ፍጡራንን ሁሉ ያዳረሰ ነው ተብሏል ስለዚህ ሙስሊም የሆነ ሰው ወንጀሉ የቱንም ያህል ቢሰፋ ወንጀሉ የቱንም ያህል ቢበዛ ከአላህ ረህመት ተስፋ መቁረጥ የለበትም ተስፋ መቁረጥ የካፊሮች ባህሪ ነው ሙስሊም ተስፋ አይቆርጥም ነው ይህም ሱራቱ ዙመር ቁጥር 53 ላይ ተገልጿል ጌታችን አላህ ራሱ ነው የተናገረው 39ኛ ሱራ ቁጥር 53 ላይ ቁል በላቸው ነገራቸው ያ ኢባዲየ ለዚነ አስረፉ አላ አንፉሲሂም እናንተ በነፍሶቻችሁ ላይ ወሰን ያለፋችሁ ድንበር የጣሳችሁ ባሮቼ ሆይ በላቸው ላ ተቅነቱ ሚን ረህመቲላህ ከአላህ ረህመት መቼም ይሁን መቼ ተስፋ አትቁረጡ ان الله يغفر الذنوب جميعا الله حقياتن بتقلالا يمرالن እሱ የማይምረው ኃጢያት የለም ولو كان الشرك شرك እንኳን ቢሆን ማለት ነው يغفر الذنوب جميعا ብሎ ኃጢያትن بتقلالا يمرال በተውበት ወደሱ ለተመለሰ ሰው ምክንያቱም እሱ انه هو الغفور الرحيم እርሱ ይቅርባይና አዛኝ ጌታ ነውና አይለና ስለዚህም ከአርራህማን الناس ምን ትምርታ ገኛል ሌላ ባራተኛ ደረጃ ተስፋ ልንቆርጥ እንደማይገባ ይሄን ሐላማት ኃጢያት ሰራ ተሩም እስከሆን ድረስ በኃጢያት ባህር ዋኝቼ አሁን ተውበት ልገባ አላህ ይመረኛል ወይ ብሎ አንድ ሰው ተስፋ ሊቆርጥ አይገባ ምክንያቱም ሰው የቱንም ያህል ኃጢያት ቢሰራ የአላህ ረህመት ከሰው ኃጢያት በላይ ነው ለአንድ ሰው ሳይሆን ለዓለም ሁሉ የበቃ ነው ለምንድነው ከኃጢያት እንነጠነቀቀውኛ ለምንድነው ቶሎ ብለን ተውበት ማድረግ ያለብን ሁለት ነገር ስላለ ነው አንደኛው መቼ እንደምንሞት ሳናውቅ ወደ ተውበት ሳንገባ ልንሞት ስለምንችል ነው ይሄ ሞት የሚባለው ነገር ቀጠሮ ስለሌለው መቸኮል ያስፈልገው ሁለተኛ ደግሞ ኃጢያታችን እየበዛ ሲመጣ ያደገድግብንና በልባችን ላይ የተውበት በሩንም ሊያዘጋብን ይችላል ተውበትም ለማድረግ ራሱ ያአላህ ተውፊቅ ያስፈልጋል ማለት ነው ተውፊቅ ግድ ነው ዝም ብለን እንደ አላርም የሆነ ጊዜ ላይ ስለሞላ ነው እሺ ብሎ የሚመጣ አይደለም እገዛው ያስፈልገናል የወንጀላችን ብዛት አደግድጎ
ተውበትን ዞር ብለን እንኳን ማናስብበት ጊዜ ሊመጣ ይችላል ማለት ነው። በቃ ረስተ ነው። ለዚህ ነው ቶሎ መተውበት ያስፈልገው እንጂ የአላህ ረህመትን መስተካከል የሚችል ኃጢያት